የመስቀል ደመራ በዓል የሀገሪቷን የቱሪዝም ሀብት ለማነቃቃትና አጉልቶ ለማሳየት እንደሚያስችል የደብረ ብርሃን ከተማ ባህልና ቱሪዝም ተጠሪ ጽሕፈት ቤት አስታወቀ። በበዓሉ ለመታደም ወደ ኢትዮጵያ ለሚመጡ ጎብኚዎች የሀገሪቷን ባህልና ታሪክ በውል እንዲያውቁም ያስችላል ተብሏል። በላይ ተስፋዬ ዝርዝሩን ይዟል። ለሰው ልጅ ድህነት ሲባል ኢየሱስ ክርስቶስ በስጋዊ ዓለም በምድር ላይ ተመላልሶ ካስተማረ በኋላ ቃሉ ይፈጸም ዘንድ በመስቀል ላይ ተሰቀለ። የተሰቀለበት መስቀል ለብዙዎች ፈውስ ይሰጥ ስለነበር እንዲቀበርም ስለመደረጉ ታሪክ ያስረዳል። ነገር ግን ከብዙ ጥረት በኋላ በደመራ አማካኝነት ከተቀበረበት ወጣ። ግማደ መስቀሉም በሀገራችን የሚገኝ ከመሆኑ የተነሳ በዓሉ በድምቀት ይከበራል። መስቀል በሕገ ኦሪት የወንጀለኞች መቅጫ የነበረው በሕገ ወንጌል ደግሞ የድህነት ምክንያት መሆኑን በደብረ ብርሃን ከተማ የደብረ ገነት ቅዱስ ዑራኤልና አንቀጸ ምሕረት ቅዱስ ሚካኤል አንድነት አብያተ ክርስቲያናት የስብከተ ወንጌል መምህር መላከ ጽጌ ፍሬ ስብሐት ውለታው ያስተምራሉ። በሕገ ኦሪት የወንጀለኛ መቅጫ የነበረው በሕገ ወንጌል ደግሞ የዲያብሎስ መቅጫ፣ የጠላታችን መቅጫ ሆኗል። ስለዚህ ጠቅለል አድርገን ስንመለከተው መስቀል መነሻው እዚህ ነው፣ መነሻው እዛ ነው ሳንል በጥቅሉ ዓለምን ድል የነሳበት አዳምንና የአዳምን ልጆች ደግሞ የማረከበት ብለን እንገልጸዋለን መስቀልም ማለት ነው። ከመስከረም 16 ከመስከረም 25 በቤተ ክርስቲያናችን አስተምሮ በቅዱስ ያሬድ አነጋገር አሰያየም በዓለ መስቀል ተብሎ ስምንቱ ቀን በሙሉ በዓለ መስቀል ተብሎ ይጠራል። የሚተረከውም የባለ መስቀል ታሪክና አስተምሮ ነው የሚሰጠው። መስቀል ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ብቻ ሳይሆን ለሀገርም ያለው አስተዋጽኦ ሰፊ ነው ይላሉ መላከ ጽጌ ፍሬ ስብሐት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ መስቀል ስንተርክ ቤተ ክርስቲያኗን ብቻ ለይተን አይደለም፣ ለራሷም ለቤተ ክርስቲያኗም ለሀገርም መስቀሉ ያደረገው አስተዋጽኦ በኢኮኖሚ ዘርፉም በጣም ሰፊ ነው እና መስቀሉን በዓል ስናከብር ቤተ ክርስቲያኗም ከመንግስት ጋር ተባብራ፣ ምክንያቱም ቤተ ክርስቲያኗን ነጥለን ኢትዮጵያ ማለት አንችልም፣ ኢትዮጵያን ነጥለን ከመስቀሉ ኢትዮጵያ ማለት አንችልም። ሁለቱም የአንድ ሳንቲም ሁለት ገጽታዎች ስለሆኑ ቤተ ክርስቲያን ከመንግስት ጋር በሚያስተባብራት በሚያስተሳስራት ነገር አብራ ስለምትሰራ ለቤተ ክርስቲያኗም ለሀገሪቷም ትልቁ አስተዋጽኦ እያደረገ ያለበት ሁኔታ ነው ያለው። ለቱሪዝም ዘርፍ መነቃቃት ከተፈጥሮና ሰው ሰራሽ መስህብ ሀብቶች ጎን ለጎን እንደ መስቀልና ደመራ ያሉ ሃይማኖታዊ በዓላት ታሪክን አጉልቶ ለማሳየትም ሚናቸው የጎላ እንደሆነ የጠቆሙት ደግሞ የደብረ ብርሃን ከተማ አስተዳደር ባህልና ቱሪዝም ተጠሪ ጽህፈት ቤት ኃላፊ ላቀሽ ንጉሴ ናቸው። ለደብረ ብርሃን ከተማ የመስቀል በዓል ለቱሪዝም ፓርቱ ከፍተኛ ጠቀሜታ ነው ያለው። አንደኛ ከታሪካዊ ሁኔታው ስንነሳ ግማደ መስቀሉ አንሳስ ማርያም ላይ ተቀምጦ ወደ ግሸን ማርያም እንደሄደ ታሪክ ያወሳል። ከዚህ ጋር ተያይዞ በደመቀ ሁኔታ ሲከበር ባህሎቻችንን አስፍተን የምናወጣበት፣ ታሪኮቻችንን አጉልተን የምናይበት በአጼ ዘርዓ ያዕቆብ ክፍለ ዘመን ነው ደመራ እንደ ደብረ ብርሃን ከተማ ተጀመረ የሚለው እንግዲህ ታሪክ። ስለዚህ ክለው የረጅም ጊዜ ታሪካችን ነው። ይሄንን ስናከብር ቱሪዝም ፓርታችንን ያነቃቀዋል። የመስቀል በዓልን ለመታደም ወደ ኢትዮጵያ ለሚመጡ ጎብኚዎችም ይህ በዓል የሀገርን ታሪክ ለማሳየትም ይጠቅማል ነው ያሉት። የውጭ ዜጎችን የውስጥም ሊሆኑ ይችላሉ የምትስብባቸው በዓላቶቿ መስቀል ብቻ አይደለም፣ በርካታ በዓላት አሉ። አሁን ስለ መስቀል ስለምናወራ እንጂ በርካታ በዓልን ማንሳት እንችላለን። እና የውጭ ዜጎች በተለይ መስቀሉን ታሪክ ለማወቅ የኢትዮጵያን ታሪክ ለማወቅ መሬቷ ሁሉ የተቀደሰ ስለሆነ መሬቷን ረግጦ ለመሄድ በረከት ለማግኘት በስጋዊ ዓይንም ስናየው ተዝናንተው ለመሄድ ይመጣሉ። ብዙ ትምህርት ተምረው የሚሄዱበት ኢትዮጵያን የሚያደንቁበት ታላቅ በዓል ነውና ለሀገርም ያለው ኢኮኖሚ ትልቅ ፋይዳ ነው። መስቀል በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ኢየሱስ ክርስቶስ የተሰቀለበትን መስቀል ለማውጣት ቁፋሮ የተጀመረበትን መስከረም 17 ቀን በማሰብ በተለያዩ ዝግጅቶች የሚከበር ነው። እሰይ ልበሉ ተገኘ።